አረ ሰዎች እንዴት ነው አዲሱ ጉንፋን? በአዲሱ ጉንፋን ያልተያዘ የለም? ምን አይነት ጉንፋን ነው የገባው? ዴ በቃ ያንቃል ነው ምን ያንቃል ጉንፋኑ? እኔ ከግድያ ሙከራ ነጥያለሁ። ዴ አያስበላ አያስጠጣ፣ ወደ ላይ ወደ ላይ ይላል፣ ወደ ታች ወደ ታች፣ ወደ ጎን ወደ ጎን። ዴ በቃ ያቅለሸልሻል ነው ምን? ዴ በአንድ ጊዜ እርጉዝም ድንግልም ማንም ትሆናለህ። በጣም የተመታ ጉንፋን ነው የተመታ በሽታ እና ለማንኛውም ራሳችሁን ጠብቁ። አባ ተመዘን ቢቢ ያልፈልግ እ አባ ተመዘን ኪሎ የለህም በራስ ታፍራለህ እ ታፍራለህ ተመዘን አባ ካላፈርክ ተመዘን እንካ 5 ብር በቃ 5 አልፈልግም እኔ 5 ብር ውሰደው ብላበት አባ ተመዘን አትመዘንም ተመዘን እሺ መስከረም ጠብቷል መስከረም ጠብቷል መስከረም ለምንድን ነው የሚጠባው መስከረም ምንድን ነው የሚጠባው አላቅም እንደጠባ ግን አቃለሁ ለማንኛውም የአዲሱ አመት እቅዳችሁ ምንድን ነው? በዚህ አመት ምን ለማድረግ አስባችኋል? እኔ በዚህ አመት ትራቭል ለማድረግ አስቤያለሁ። ያው የሚጀምረው ግን ከሀገር ውስጥ ነው። በዚህ አጋጣሚ እንግዲህ የኤምፔሳ ሳፋሪኮም አፕሊኬሽንን በመጠቀም ዶሜስቲክ ፍላይት ትኬቶችን ስትገዙ 5% ካሽባክ ይደረግላችኋል። የት መሄድ ትፈልጋላችሁ? አዋሳ፣ መቀለ፣ አርባ ምንጭ፣ ሀረር፣ ድሬዳዋ ወይስ ጎንደር? የኤምፔሳ ሳፋሪኮም አፕሊኬሽኖችን በመጠቀም ዶሜስቲክ ፍላይት ትኬቶችን ስትገዙ 5% ዲስካውንት ተደርጎላችኋል። ይሄ ድል እንዳያመልጣችሁ። ይመቻችሁ። እሺ፣ አዲስ አመት መጣ፣ መስከረም ጠባ ብላችሁ በእንኳን አደረሳችሁ ቴክስት ወደ ህይወታችን ለመመለስ ጥረት የምታደርጉ ሰዎች እና አንዳንድ አካላት እዛው ባላችሁበት አንፈልግም። እንኳን አደረሳችሁ። እሺ፣ ሶ ቲክቶክ ላይ የሆነ ትሬንድ አለና ጀበና እዚህ ጋር አስቀምጦ ሲጨፍሩ አየሁ። ሴቶች ዋው አልኩኝ። ጀበና እዚህ ጋር አሜዚንግ ብዬ ገብቼ ሳውንዱን አየሁት። ሌላ ታሪክ። አንዳንዱ በጣም አጭሻ፣ አንዷ በሻማ አስቀምጣ ስልብ ዋው አልኩኝ። እስቲ በነካጃችሁ ደግሞ ቀጣይ ሮኮቦቱን ከነሲኒው ምድጃ ከነከሰሉ እዚህ ጋር አስቀምጡና ሲጨፍሩልን። እስቲ ከሰል እያቀጣጠላችሁ እዚህ ጋር አስቀምጡትና ሲጨፍሩልን። እንደውም ምጣድ ኖ በቲቪስታ እንዲሰራልን ቻለንጅ፣ ቲቪስታ እናስቀምጣችሁ ስሩልን። አመሰግናለሁ። አረ በጣም ይቀረዋል። ገርና አረ ሳባርጊው ቦታ አለ። አረ ቦታ አለ። ሳባርጊው ይሄ ቦታ እኮ አለ። ሰሉ ቦታ አለ አይደል? ትንሽ ሳባርጊው፣ ትንሽ ጠጋ በይ። ትንሽ ሳባርጊው ዴ ቦታ እኮ አለ። እየሳብኩት እኮ ነው። ወደኋላ እኮ ነው የምስቢው። ምን ያርኩ? ወደኋላ ሳቢው፣ ወደኋላ ሳቢው። ሳባርጊው እኮ ነው። ምን አርጊ ነው የምትለኝ? ፑሽ እየጎተትኩት ነው እኮ። ምን ላርግ? እሺ ማን፣ አሁን ምሳሌያዊ ንግግሩን እጠይቅሃለሁ፣ ትመልስልኛለህ። ገቢቶ ኧረ እንዳያሳስበሽ ብራዘር፣ ምሳሌያዊ ንግግር ያደግኩበት ነው። ማን ዱባርጊ ማን ናይስ። እሺ ከፍትፍቱ ከፍትፍቱ ቀይ ወጡ ይላል። ያሳይ ማን ያሳይ። እሺ የቆጡን አወርድ ብላ የብብቷ ጸጉር ታየ፣ ደግሞ አልተላጨችም። ቡም ያሳይ ማን አንቺ አልተቻልሽም ማን። እሺ ችቦ አይሞላም እንጥሏ ዳርም የለሽ እታለም። በቃ የምር አንቺ አማርኛ በቃ አማርኛ ላይ ወይ እሳት። ኧረ አማርኛ የስ ይላል። ሁለት መቶ ብር ካዳባት እየሰራ ነው አይደል? ጥያቄ ምንድን ነው የምትለው? አንድ ወደ ላይ እያዝናና እንዲሁም ደግሞ እያስተማረ የሚያጫወት ጌም ሲሆን እናንተም ደግሞ ሀይ ስኮር ካመጣችሁ ለሶስት ሰዎች እንግዲህ የሚሆን የሁለት መቶ ብር ካርድ እንሸልማለን። ጌሙ ባሸነፋችሁ ቁጥር የካርድ ተሸላሚ ትሆናላችሁ ማለት ነው። ይድል እንዳያመልጣችሁ። ይመቻችሁ። የስ ፋዘር ተኝቷል። ሪሞትን እንዴ አሰቃይኝ እኮ ሆይ አተ ምንድን ነው እንዴ? ቀየርከው አባዬ። ፊልሙን እያየው እኮ አይደለም እኔ እንጂ እያየው ነው። አልተኛውም እያየው ነው። ጋዴ ብሽት ቡልሽት እያየው ነው። ቀይረው። እሺ አባዬ። ይኸው እሺ፣ ያው ቀይረዋለሁ። ይሄን የመሰለ ፊልም እንዴ? ሞተ እኮ ለምን ምን የሰራው ነው? አንተ ምን እያነገረው? ለምን አነገረው? ማለት ነገረው። ወይኔ ጉዴ፣ ተቃጠልኩ። በለው ውጋው። እዚህ ጋር ሻሽከው። ኧረ ንገራት፣ ኧረ ገደለሽ እኮ። ኧረ ንገራት በእናትህ። አንተ
አባይ ይሄ አክተሩ እኮ ነው አባይ አክተሩ ነው እኮ አባይ አክተሩ ነው ይሄ አረ ሆላ ሆላሽ ነው ሆላሽ ነው አንተ ምን ነው አንተ ደሙ ጻጉ እናት ይሆነ ተባይ ይሄ ማን ይሄ ፍቅረኛ አይደል ይሄ ጄምስ ብራውን አይደል ይሄ ቶም ክሩዝ አይደል ይሄ ጋሻብራ አይደል ማን ለነገረኝ ማን ነው ይሄ አባይ ይወል እንደዚህ አይነት ያበዱ ፊልሞችን ለብቻ ማየት ከፈለክ እስር ባለው ስልክ ቁጥር እንግዲህ ደውለህ የኔትፍሊክስ አካውንቶችን መግዛት ትችላለህ ሙዚቃ ሞዳለ ብለ ይለ ስፖቲፋይ አካውንትም እስር ባለው ስልክ ቁጥር መደወልና ማግኘት ትችላለህ አባይ እሺ ግርም ይለኛል እንደ ኢትዮጵያ ህዝብ አስመሳያለ እንዴ እንደ ኢትዮጵያ ህዝብ አስመሳያለ ወይ ፊትሽን ምንድነው ያጠራው ወይም ፊትህን ምንድነው ያጠራው ብለስ ጠይቀው ሴራቪ ቅባት ነው ዶክተር ራሺ ነው ሰንስክሪን ነው እንትን ሀርባለው ብሎ ይሰክሳል ፊትሽን ምን እንዳጠራው እኔም አንቺም እናቃለን በጭስ ተደብቀ ይላል ወገን እንዴ ወዴት ወዴት እንዴ አራየርን ተንፍስ ብሪዝ ኤር ህዝቡ ተበክሎ ቦግ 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 አሁን እኮ ከሰለጋዴው ሀብታም ሆነ እናቃለን እኮ ፊትሽን ምን እንደሚያጠራው አ አ ምድረ ጨሳ ብዬ ልሳደም ነበር የኔ ቆንጆ ስቴይ ሴፍ ላቭ ኢዝ ብላይንድ ለኮ ከረምልኛል የኛ ህዝብ እኛ ሀበሾች የሰው ልጅ ሰርቶ ሲቀየር የሰው ልጅ ትንሽ በህይወቱ ላይ ለውጥ ሲያመጣ ጎበዝ ወንድሜ በርታ ደስታዬ ነው አይልህም የኛ ህዝብ አፕሪሺየት ማድረግ አወደም ትንሽ በህይወት ላይ ለውጥ ስታመጣ ይህ ይሰርባል ነው ማለት አስተብትበ ነው አስጠንቅሎ ነው ይለዋል በላበ ጠባርገ ያመጣን ገዘ ይሄ ቋቋ ነው ይገርማል የዳዳ ነበር ይላል የዳዳ ነበር እኛ እንደውም ስፖንጅ ባብ ነው ምንለው ለምንድነው ስፖንጅ ባብ ምንለው ላለፉት 26 አመታት ይሄን ሱሪ አውልቆት ያቀም ጥብቅ ብሎበታል ገላውን ታጥቦ ያቀም አሁን አለፈለትና አይለፈለት እንዴ የሰው ልጅ ሰርቶ አይቀየርም እንዴ አረ ብራዘር አቋሎ እኮ ቤታቸው ዘንዶ እየቀለበ ነው ያለፈለት ይቀልብ ዘንዶ ይቀልብ እሱ እኮ ከራሱ አልፎ ዘንዶ እየቀለበ ነው አንተ ራስን መቀለብ አቅቷል ጋዴም ሺት ቡልሺት ደብል ሺት እንዴ ምንድነው እንዴ አስተብተቦ ነው አስጠንቁሎ ነው አስገርግዶ ነው ይላል በላበ ጠባርግ ያመጣተን ብር ሰማውጡላል የታምራት ገለታ የልጅ ልጅ ነው ይለዋል እንዳቀታላው ኮቺ ኦ ማይ እቺ ይገርምሻል በአጃክስ ነበር ፊቷ መጣጣበው ማበጠራ ያላተም ጻጉራን በሹካ ነበር አበጠራ መጥቶጣው ገለዋን በድስታ ሙቃ ነው መጣጣበው አሁን ያለፈላት እስትባል ሹገር ትላለች ምን አገባሽ አንቺም አቅሙ ካለሽ ሹገር ጥበሺ አቅሙ ካለሽ ደሞ እንቁላል ጥበሺ በርግጥ ዘይት ተወዷል በቃ ስራ ነው ካልቻልሽ ግብርና ጀምሪ ቆይ ቁም ነገር ምን ለማለፈልኝ ነው የሚሰራ ሰው ሊበረታታ ይገባል በላበ ጠባር ጋር መጣውን ብር ሹገር ነው ይለዋል አስተብትቦ ነው አስገርግዶ ነው ይለዋል የፋርማሲዋብ ይጠምጠምብ ይርምሻል ብራዘር እቤታቸው ጎጆ አለ እናዛው ውስጥ ይገርማል 10 ጥቁር ዶሮ ያሳድጋል አባ ጨጓሬም ያሳድግ ምን አገባ እንዴ ሰው ሰርቶ ያለውጥም እንዴ በቃ ይመቻላልሽ ደስታይ ነው አንቺ ያረብ ሀገር የሽቶቃ በልቃጣውሽ ሰውዬ ሟ ይመችሽ በቃ እንኳን ያለፈልሽ አንቺ የማዳም ቅበብ ይበርግድልሽ ደስታሽ ደስታይ ነው ማለት ነው ያለብን እኮ እንዴ ሰው ሰርቶ ሲቀየር አባካቹ አፕሪሺየት እናርክ ቴንክ ዩ